እንኳን አሁንና ቲክቶክ ላይ መተህ በል እንኳን አሁንና ቲክቶክ ላይ መተህ እኔ እኮ ልገጥም ነበር እንኳን ቲክቶክ ላይ መተህ እንኳን አሁንና ቲክቶክ ላይ መተህ ድሮም አውቃለሁ ሙጀሌ በልቶህ ድሮም አውቃለሁ ሙጀሌ በልቶህ አንተ እከካም ችጋራም ዝም ነው ድሮም አውቃለሁ ሙጀሌ በልቶህ አንተ እከካም በኢየሱስ ይህንን ስማሽ አቆ በእግዚአብሔር ኢንተረስቲ ስጦታማ በስቷል ሁሉ ነው በፍቅር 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 ለኛ 100 ሺ ነው ለና ለናውሜ ግን ዳይፐር በልል ናሆም ሆዱ የሚመስለው ጎተራ ጎተራ የናሆሜ ምግብ እንዴት ነሽ ጨጓራ ሲያዩት ያላማረ ሲበሉት ያቅራል ሲያዩት ያላማረ ሲበሉት ያቅራል አንተ በፓወር በል ድገመው ሲያዩት ያላማረ ሲበሉት ያቅራል እንኳን አንድ ፉንጋ ሸበላም ይቀራል እንኳን አንድ ፉንጋ ሸበላም ይቀራል አቤት ጌታ ኢየሱስ አላላቺ ፌሳና እኮ እንደዚህ የሚያመጣብ ፉንጋ ሸበላም ይቀራል እኔን እኮ ኢየሱስ ተቀበል እራቼ ፋራ ነው ቅር አይበልሽ አንቆ እራቼ ፋራ ነው ቅር አይበልሽ አንቆ ፓወር በል በፓወር በል እራቼ ፋራ ነው ቅር አይበልሽ አንቆ ጭንቅላቱ ሰፍቶ ሆኗል የደብቀፉ ጭንቅላቱ ሰፍቶ ሆኗል የደብቀፉ አይ ድንዝና ሰው ሁሉ እያወቀው ነው ተቀበል አንተ ነው ሁሉም የሚገዛሽ በትናንሽ ሳንቲም ሁሉም የሚገዛሽ በትናንሽ ሳንቲም አንተ ድገመው ሁሉም የሚገዛሽ በትናንሽ ሳንቲም የራችሁዬ ምግብ እንዴት ነሽ ቲማቲም የራሱዬ ምግብ እንዴት ነሽ ቲማቲም ማታ ማታ የምበለው እኮ የተመጣጠነ ምግብ ሰላጣው በቲማቲም ይሆን ሰው ሁሉ አውቆታል 20 ነጥብ ይህ 20 ነጥብ ላንቺ ሰጧት ምን አገባ እኔ ለሰጧት ጨዋታ አለቀ ደነዝ በቃ ሰጧት መፍታት 20 ነጥብ የኔማ ናሆሜ እልም ያለ ፋራ ሸራተን ቀጥሬው መጣ ሸራ ተራ አንተ ጅል ምን ያስግ ያንተ ህይወት እኮ ነው የተናገረችው ላንቺ ነው ስሚ እሺ ለምቦጩን ጥሎታል ፉገራው በርትቶ ተቀበል አንተ አበታሪ ጥሎታል ፉገራው በርትቶ ለምቦጩን ጥሎታል ፉገራው በርትቶ ለምቦጩን ጥሎታል ፉገራው በርትቶ ናዮዬ አበርቺው እንዳያለቅስ ወጥቶ ናዮዬ አበርቺው እንዳያለቅስ ወጥቶ አሁን ባንባ እያለው ነው የኔማ ናሆሜ ምን ይወጣላታል ንገር ስማ የኔማ ናሆሜ ምን ይወጣለታል የኔማ ናሆሜ ምን ይወጣለታል ዝንጀሮች ሁሉ አጎቴ ይሉታል ናሆሜ ተቀበል ይሄንን ናሆሜ ናሆሜ ትላለች እናቱ በል መስደረቱ ነው አር በል ናሆሜ ትላለች እናቱ የስጋ ቤት አምፖል ያክላል አናቱ ይሄ ጥሩ ነው ይሄን ተቀበል ያኔ ማራችሁ ድንጋይ ነው ትራሱ እራቱ ድንጋይ ነው ትራሱ ድገም የኔማ እራቱ ድንጋይ ነው ትራሱ የካቻም ነው ጎመን አልጠፋም ከጥርሱ
ተሸላሚ ያለው ማለት ነው። ስማ ናሆም ናሆም ባለፈው ኡድ ላይ ስማ ባለፈው ኡድ ላይ አህያ ጠፍቶኛል ቻንቆዬ ሳይ እሱን ይመስለኛል። ሰው ሲነቁር ብቻ ልምስከው እ ዝማቲው እኮ በቃ አንተኛ አይደል ሰገሩ ፈረስ ጋሪ ጎትታል አጥሮ እንደውዱ ፈራ አንዴ ቻንቆ ተቀበል ዝም ብሎ አንተ ተቀበል አንተ ነው ዝም ብሎ የቸገረው ፈረስ ጋሪ ጎትታል። የቸገረው ፈረስ ጋሪ ጎትታል አሁን ሻንቆ ያለ ቦምባር ሊሞታ አንቺ ቸግኝ ቸግኝ አሁን ሻንቆ ያለ ቦምባር ሊሞታ አንቺ ሚጂጂ ወደ ነጫጮቹ አንቺ ሚጂጂ ወደ ቀያዮቹ ለእኛም እግዜር አለ ለተቋቁሮቹ እንዴ ታዲያ